ሰላም ውድ የኢትዮ ዲአይዋይ ኤንድ ክራፍትስ ቤተሰብ፣ ዛሬ እንግዲህ የምንሰራው ቅድም ፎቶ ላይ እንዳሳየኋችሁ ቤት ውስጥ ማንጠልጠል የምንችለው ቀለል ያለ ዲኮር ነው። ለመስራት የሚያስፈልጉን ነገሮች መጀመሪያ ይሄ መስታወት አለ። የትም ቦታ ማግኘት እንችላለን። ይሄ ሱቅ ውስጥ በዚሁ ሳይዝ የተቆረጠ ካርቶን ያስፈልገናል። እነዚህ ደግሞ የምንለጣጥፋቸው እንጨቶች ናቸው። እኔ በሰባት ሳይዝ አድርጌ ቆርጬዋለሁኝ። የመጀመሪያውና የመጨረሻውን 8 ነው ያደረኩት። 8 ቦታ አስተከፈልኩት። ሌሎቹን ግን እጥፍ 16 ነው ያደረኩትኝ። ማስመሪያና እስክርቢቶ ያስፈልገናል ለመለካት፣ መቀስ ለመቁረጫ እና ግሉጋን ደግሞ ለመለጠፊያ ያስፈልገናል። አሁን ለመጀመር ካርቶናችንን ምልክት እናደርግበታለን። እንደዚህ ዋናዎቹ ትልልቆቹ የት እንደሚለጠፉ እንዲያስታውቁን ማለት ነው። ይሄንን ወደ ጎን እናደርጋቸዋለን። ግሉጋናችን በደንብ ከጋለ በኋላ እነዚህ ያሰመርንባቸው መስመሮች ላይ እያንዳንዱን እንለጥፍበታለን ማለት ነው። ይሄ ግሉጋኑ ትኩስ ስለሆነ እንዳያቃጥለን መጠንቀቅ አለብን። እሺ፣ የመጀመሪያውን እንደዚህ አድርገን ካጣበቅን በኋላ ወደሚቀጥለው እንሄዳለን። ስንለጥፍ በደንብ ጥንቃቄ ማድረግ አለብን። እንደምታዩት እንደዚህ እያደረግን እንለጥፋለን ማለት ነው። እሺ፣ አሁን ሁለተኛውን ለጥፈነዋል። የመጀመሪያዋ እቺ ስትሆን ሁለተኛው ደግሞ በጎንና በጎን ነው ያደረግነው። ሁለተኛውን ዙር እንደዚህ አድርገን ለጥፈነዋል ማለት ነው። አሁን ወደ ሶስተኛው ዙር እንሄዳለን። አለጣጠፋችንን በስትክክል ማድረግ አለብን፣ ስፔሲንጉን እየጠበቅን ማለት ነው። እንደዚህ እያደረግን ሶስተኛውንም እንቀጥላለን። እሺ፣ ሶስተኛውን ዙርም ይሄው እንደምታዩት እንደዚህ አድርገን አጣብቀነዋል ሁሉንም። አሁን ወደ አራተኛው ነው የምንሄደው። አራተኛውን ዙር እንደዚህ እያደረግን እናጣብቃለን ማለት ነው። እሺ፣ አሁን አራተኛውን ለጥፈን ጨርሰናል። እንደምታዩት ገና ካሁኑ ቆንጆ እየሆነልን ነው የመጣው። ወደ አምስተኛው እንሄዳለን ማለት ነው።
እሺ አሁን ሁሉንም ለጥፈን ጨርሰናል። መጨረሻው ይህንን ይመስላል ማለት ነው። አሁን መስታወታችንን በጣም መጠንቀቅ አለብን። እኔ ለማውጣት ስሞክር እንደዚህ እንደምታዩት ተሰብሮብኛል እዚህ ጋር እና ሌላ ቀይርለታለሁኝ። ግን አሁን ለማሳየት ያክል እችን እንደዚህ አድርገን መስታወቷን እናጣብቃታለን ማለት ነው። መስታወቱን እንደዚህ ካጣበቅን በኋላ የምንሄደው ወደ ስፕሬይ መቀባታችን ነው። ግን መጀመሪያ ስፕሬይ ከመቀባታችን በፊት ይሄንን በፕላስተር መለጠፍ አለብን። ወይ ደግሞ መጀመሪያ ስፕሬውን የምንፈልገውን ቀለም ከቀባ ነው በኋላ ከዛ መስታወቱን መለጠፍ እንችላለን ማለት ነው። አሁን ይሄንን ስፕሬይ ቀብተን ተመልሰናል። ስፕሬዩን በደንብ ከፊትም ከኋላም ነው የቀባ ነው። አሁን የምናደርገው መስታወቱን መለጠፍ ይሆናል። መስታወቱን መጀመሪያ አውጥቼው ከውስጥ ከዛ ፍሬሙን ከቀባሁኝ በኋላ ከፊትም ከጀርባም ከዛ በኋላ መስታወቱን መልሼ ከትቼዋለሁ። አሁን እንግዲህ እንደምናየው በስነ ስርዓት ሴንተሩ እንዲጠብቅ አድርገን እናጣብቀዋለን። አሁን ይሄንን ካጣበቅን በኋላ የምናደርገው ማንጠልጠያ መስራት ይሆናል። ለማንጠልጠያ መስሪያነት የተጠቀምኩትኝ ይሄንን የምታዩትን ክር ነው። ፊሽንግ ላይን ወይም ደግሞ የአሳ ክር ይባላል። አሳ ለማጥመጃ የሚጠቀሙበት ነው። መርካቶ ተራ ማግኘት ይቻላል። ወይም ደግሞ የተመቻችሁን አይነት ክር መጠቀም ትችላላችሁ እናንተ እና ቀጭን ስለሆነ እንዲወፍርልኝ እኔ ቁጥጥር አይነት መልክ ሰርቸዋለሁኝ። አሁን ማንጠልጠል የምንፈልግበት ቦታ ላይ እናጣብቀዋለን። እሺ አሁን ይሄንን አጣብቀን ከጨረስን በኋላ እንደዚህ እንደምታዩት አድርገን ካጣበቅ ነው በኋላ ቀጣይ የምናደርገው ነገር ጌጥ ይሆናል። ይሄንን ጌጥ እንደምታዩት ማድረግ እንችላለን ከፈለጋችሁ። እኔ ስላለኝ ላደርግበት ነው። እናንተ ከሌላችሁ ደግሞ እንደዚህ ባዶ መተው ትችላላችሁ። ይሄንን ጌጥ ግን ስንጠቀመው እንደዚህ እያደረግን እንለጥፈዋለን እና ክብ ስለሆነ እንዳይዛባብን በጥንቃቄ ይሆናል መለጠፍ ያለብን ማለት ነው። ዙሪያውን እንደዚህ እያደረግን ቀስ እያለን እያንዳንዱን እንለጥፈዋለን ማለት ነው።
ስንጨርስ መጨረሻ ላይ የተረፈውን እንደዚህ መቁረጥ እንችላለን። አሁን ደግሞ ከመጀመሪያው ለክተን መቁረጥ እንችላለን እንደተመቻችሁ። አሁን አልቋል። ይሄንን ይመስላል ማለት ነው። በጣም የሚያምር ነው። መጨረሻ ላይ የመጣለን አነስ ያለችው ነው። ብዙ ቦታ ማትፈጅ ምታምርዬ ዲኮር ሆናልናለች ማለት ነው።